ሰላም ቤተሰብ እንዴት ናችሁ? በዛሬ ቪዲዮ ላይ እንዴት ነው የኤክሰነስ አካውንታችንን ከሜታ ትሬደር 5 ጋር ወይም ከMT5 ጋር ኮኔክት የምናደርገው የሚለውን ነገር ነው የምናየው ማለት ነው። በመጀመሪያ ሜታ ትሬደር 5 ወይም MT5 የምንለው የትሬዲንግ ቱል ወይም ልክ እንደ ትሬዲንግ ተርሚናል ብላችሁ አስቡት። በራሱ ተጠቅመን ብቻ ትሬድ ልናደርግበት አንችልም። ከሆነ ብሮከር ጋር ኮኔክት ማድረግ ይኖርብናል ማለት ነው። እኔ የምጠቀመው ኤክሰነስን ነው። ከዛ ጋር እንዴት ኮኔክት እንደምታደርጉ ነው ማሳያችሁ። በመጀመሪያ የኤክሰነስ አካውንት ከሌላችሁ መጀመሪያ የኤክሰነስ አካውንት ማውጣት ይኖርባችኋል። እዚች ከላይ ያለችውን ቪዲዮ በመጫን መጀመሪያ እንዴት የኤክሰነስ አካውንት ስቴፕ ባይ ስቴፕ ማውጣት እንደምትችሉ፣ እንዴት ቬሪፋይ ማድረግ እንደምትችሉ ስቴፕ ባይ ስቴፕ ጋይድ ያደርጋችኋል። እሱን ከጨረሳችሁ በኋላ መጀመሪያ ኤክሰነስ አካውንታችሁ ላይ ሳይን ኢን ማድረግ ይኖርብናል። እዚህ ጋር ኢሜይል እና ፓስወርዴን አስገባለታለሁ። ከዛ ኮንቲኒው እለዋለሁ። አሁን ከዚህ የምፈልገው ዳታ አለ። አሁን ኦልሬዲ እዚህ ጋር ክሬት የተደረጉ አካውንቶች አሉ። ነገር ግን ለምሳሌ ያክል እንደ አዲስ ክሬት አድርጌ ምን ኢንፎርሜሽኖችን እንደምንፈልግ ላሳያችሁ። ኦፕን ኒው አካውንት እለዋለሁ። ዴን ይሄው ኦፕን ሪል አካውንት። ከዛ በMT5 ከፍቷለሁ። ሌቨሬጅን ወደ 1-200 ከተዋለሁ። ዴን እችን ፓስወርድ እንዳትረሷት። እቺ የትሬዲንግ ፓስወርድ ለዚች ስፔሲፊክ የትሬዲንግ አካውንት የምጠቀማት ፓስወርድ ናት ማለት ነው። ስለዚህ እችን ፓስወርድ መጀመሪያ አስገባለሁ። እንዳልኳችሁ እችን ፓስወርድ ያዟት፣ ጻፏት። ዴን ክሬት አካውንት እንላለን። ዴን ጨረስን ማለት ነው። እዚች ጋር አካውንት ፔንዲንግ ትላለች። ትንሽ ቆይታ አካውንቱን ሴት ያደርግልናል። ዜን ጨረስን ማለት ነው። አሁን እዚህ ጋር የምፈልገው ኢንፎርሜሽን አለ። እሷን እችን 3 ነጥብ በመንካት አካውንት ኢንፎርሜሽን ወደሚለው ውስጥ ገባለሁ። ናው እነዚህን ኢንፎርሜሽኖች ወደ MT5 ሎጊን ለማድረግ እፈልጋቸዋለሁ። የመጀመሪያው ከላይ የምታዩት ሰርቨር የምትለዋን ኢንፎርሜሽን፣ ሁለተኛ ደግሞ MT5 ሎጊን የምትለዋን ኢንፎርሜሽን እፈልጋለሁ ማለት ነው። በሶስተኛ ደግሞ ለዚህ አካውንት ሳወጣ የጻፍኳት ፓስወርድ አለች፣ እሷም ታስፈልገኛለች። ናው እሱን ከያዝኩኝ በኋላ ወደ MT5 አፕ እሄዳለሁ ማለት ነው። እኔ ኦልሬዲ ዳውንሎድ አድርጌዋለሁ። እናንተ ዳውንሎድ አድርጋችሁ ኢንስቶል አድርጉት። ከዛ ኦፕን እንላለን። ዜን አፑ ይሄን ይመስላል ማለት ነው። አሁን እዚች ጋር እንገባለን። ጌት ስታርትድ የምትሏን እነካለን። ዜን እቺ የፕላስ ምልክቷን እነካለን። ዜን ፋይንድ ብሮከር። ዜን እዚህ ጋር ኤክሰነስ ብለን እናስገባለን። እዚህ ጋር ከታች ኤክሰነስ ቴክኖሎጂስ የምትሏን እንመርጣለን። ዜን እዚህ ጋር ቅድም ያልኳቸውን ኢንፎርሜሽኖች ታስገባላችሁ ማለት ነው። በመጀመሪያ ሎጊን የምትሏ ሎጊን አይዲያችንን ኮፒ ፔስት እናረጋለን። ፔስት እናረጋታለን። ዴን ሰርቨራችን MT5 ሪል 9 የምትሏን መሆኑን ቼክ እናደርጋለን። እዚህ ጋር ሰርቨር ኤክሰነስ MT5 ሪል 9 የምትሏን እንከታለን። ዴን ቅድም ያስገባናትን የትሬዲንግ ፓስወርድ እናስገባለን ማለት ነው እዚህ ጋር። እሱን ከጨረስኩኝ በኋላ ሎጊን እለዋለሁ። ዴን ቡም ኮኔክት አደረገልኝ ማለት ነው። እዚች ከላይ የምታዩት የኤክሰነስ አካውንት ከMT5 ትሬደር አካውንት ጋር ኮኔክትድ ሆናለች ማለት ነው። እዚች ትሬድ የምትለው ላይ ስገባ ባላንስ 00 ብሎ ነው የሚያመጣልኝ፣ ምክንያቱም ምንም አካውንት የለውም ያ ሪል አካውንት። ወደዚህ አካውንታችሁ ዲፖዚት ማድረግ ከፈለጋችሁ እንዴት ወደ ኤክሰነስ ብሮከር ዲፖዚት ማድረግ እንደምትችሉ ስቴፕ ባይ ስቴፕ ይሄ ከላይ ያለው ቪዲዮ በደንብ ያሳያችኋል። እሱን ፎሎ አድርጉት። ለማሳየት ያክል ለምሳሌ እዚህ ጋር ሂስትሪ የሚለው ላይ ብንገባ እስካሁን ትሬድ ያደረግናቸው ትሬዶች እዚህ ጋር ይመጡ ነበረ። ይሄ አሁን አዲስ አካውንት ለማሳየት የከፈት ነው ስለሆነ ያው 00 ነው የሚለው ማለት ነው። ቻርትስ የሚለው ላይ ስንገባ ስለ ቻርቶቹም የተለያዩ ነገሮች ማየት እንችላለን ማለት ነው። እዚህ ጋር ገብተን ኢንዲኬተሮችንም ሆነ ታይም ፍሬሞቻችንን ማስተካከል እንችላለን። አሁን እዚህ ላይ ኮትስ ላይም በመግባት ደግሞ ያሉትን ፔሮች ማየት ይቻላል ማለት ነው። እኔ አሁን እዚህ ጋር እነዚህን ፊልተር አድርጌ ያስቀመጥኳቸው ናቸው እንጂ ሌሎችም አሉ። ከፈለጋችሁ እዚህ ጋር ፕላስ ሳይኗን እየጨመራችሁ መጨመር ትችላላችሁ ማለት ነው። በዚህ መልኩ ሴትአፕ አድርጋችሁ ከጨረሳችሁ ያው ትሬድ ማድረግ ትችላላችሁ ይሄንን ፕላትፎርም ተጠቅማችሁ ማለት ነው። ናው ትሬድ ከማድረጋችሁ በፊት ግን በበቂ ሪሰርች ማድረግና ማጥናት ይኖርባችኋል። ለዛ የሚጠቅማችሁን አሪፍ ሪሶርሶች፣ ምርጥ መጽሐፎች ቴሌግራም ቻናላችን ላይም ታገኛላችሁ። ጀማሪ ከሆናችሁ ከዛ መጀመር ትችላላችሁ ማለት ነው። ይመቻችሁ።